ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? በቅድሚያ ይቅርታ የምጠይቀው ስለ ድምፁ ጥራት ነው፣ ስላመመኝ ነው። ነገር ግን ቢያመኝም የዛሬዋን የደስታ ቀን በግዴታ እንድናገር አድርጎኛል የደስታው ብዛት። ዛሬ እንደሚታወቀው ለጠቅላይ ሚኒስትር ዶክተር አብይ አህመድ በእናት ሀሊማ አማካኝነት የላኩት የዋንጫ ሽልማት ርክክብ ተደርጎልኛል። እጅጉን ደስ ብሎኛል። ከጎኔ ቆማችሁ ላይክ፣ ሸር እና አስተያየት በመስጠት አይዞ ስትሉኝ ለነበራችሁ በሙሉ እጅጉን ደስ ብሎኛል። እንኳንም ደስ አላችሁ ለማለት እወዳለሁ። የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ ከተመረጡበት ቀን ጀምሮ የኢትዮጵያን ሕዝብ በደስታና በፍቅር እየገደሉት ይገኛል። ለእነዚህ እንቁ ለሆኑ ጠቅላይ ሚኒስትር ጸሎት ልናደርግላቸው ይገባል። በመጨረሻ ላመሰግን የምፈልገው የነገሮች መጀመሪያም ሆነ መጨረሻው ጋዜጠኛ ነብዩ ሲራክ እንደሆነ ይታወቃል። ብላቴናው መሐመድ አብዱልአዚዝን እንዳውቀው ያደረገኝ የጋዜጠኛ ነብዩ ሲራክ የግል ጥረትና እዝነት፣ ልፋት፣ ተስፋ አለመቁረጥ ነበር። የተከበርክ ጋዜጠኛ ነብዩ ሲራክ እጅጉን ደስ ብሎኛል። እንኳን ደስ አለ ለማለት እወዳለሁ። ሁላችሁንም እንኳን ደስ አላችሁ እያልኩ እናት ሀሊማም መልእክቴንና ዋንጫውን በማድረስሽ እጅጉን አስደስተሽኛል። የዛሬዋ ቀን ለእኔ ልዩ ነበረች። እንኳን ደስ አላችሁ እናንተም ለማለት እወዳለሁ። ለድምፁ ጥራት እጅጉን ይቅርታ ጠይቃለሁ። ታጠቅ ነበርኩ። አመሰግናለሁ። ጤና ይስጥልኝ ወዳጆቼ፣ እንደምን አላችሁ? በአሁኑ ሰዓት የምንገኘው በዶክተር ስሌማን ፈቂ ሆስፒታል ነው። በዚህ ሆስፒታል እንደምታውቁት ብላቴናው መሐመድ ይገኛል። የብላቴናው አጋሮች መካከል ቀዳሚ የሆነው ባለ ተስገምጋሚ ድምፁ ታጠቅ ነኝ። ዛሬ ይህ ደስታውን የሚገልጽበት መንገድ ሲፈልግ ሰንብቶ አንድ ዝግጅት አድርጎ ጠርቶናል። ሁላችንም በጣም ተደስተናል። ከዚህ ቀጥሎ መድረኩን ለሱ ሰጥቼ የሚለውን ይለናል። ለማንኛውም በቀጥታው ስርጭት አብራችሁን ቆዩ። ያለነው ዶክተር ስሌማን ፈቂ ከብላቴናው መሐመድ ጋና ያለነው ወንድም አብዱልአዚዝ የህያ የብላቴናው አባት አብሮን ይገኛል። እናት ሀሊማ አብረናለች። እህት ነኤማ መታየት አትፈልግም ግን አለች። እህት ነኤማ በነገራችን ላይ የብላቴናው የትልቅ እህቱ ነች። እንግዲህ ሁላችንም በአንድ ላይ ሆነን መሸኘት እየጀመርን ነው ማለት ይቻላል። እና አሁን መድረኩን ለባለቤቱ ልስጥ እና ታጠቅ ነኝ አጠገቤ አለ። እሱ ከዚህ በመቀጠል ይረከበኛል። ታጠቅ እንግዲህ ቦታውን ተረከብና መልእክትን አስተላልፍ። አመሰግናለሁ። እንግዲህ እንደሚታወቀው አሁን በብላቴናው ቦታ እንገኛለን። እንግዲህ እስካሁን ድረስ አብራችሁን የተለያየ አብራችሁ ስትጨነቁ ሌላም በትግሉ የነበራችሁ እስካሁን ድረስ የት እንደደረሰ የምትከታተሉ አልሐምዱሊላህ እዚህ ደረጃ ላይ በመድረሴ እኔ የራሴን ስሜት የተሰማኝን እንግዲህ ምን ማድረግ አለብኝ በሚል እስኪ የራሴን ስሜቴን ለመግለጽ
እነዚህ የምታዩቸውን ዋንጫዎች አቅርብ ያለው። እንግዲህ እነዚህ ዋንጫዎች እንደምታዩቸው የመጀመሪያው እንደሚታወቀው የ13 ዓመቱን ግፍ በሚገርም ሁኔታ የቋጩት የተከበሩት ዶክተር አብይ አህመድ ናቸው። እንግዲህ በጣም እጅግ ነው የምናመሰግናቸው። ለነዚህ እጅግ ቃላት የለንም። ህብረተሰቡ እያነባ እያዘነ ስደተኛው አንገቱ ቀና እንዲል አድርጓል። እንግዲህ በመቀጠልም ሌላኛውን ዋንጫ እንግዲህ የእናቶች እናት ለሆነችው ለእናት ሀሊማ ነው፣ ለቤተሰቦቹ ማለት ነው። ሌላኛው ደግሞ እንግዲህ እንደሚታወቀው ለዚህ ጥረት ደግሞ ከፍተኛውን አስተዋጽኦ ላደረገውና ለዓለም እንዲታወቅ ላደረገው የበረሃው ጀግና ጋዜጠኛ ነብዩ ሲራክ ነው። እንግዲህ ይህንን ይመስላል ተከታታዮቼ። ይህንን ስሰጥ ለእናንተም ስም ጭምር ነው። ይህንን ሳዘጋጅ ለእናንተ አብራችሁኝ ስትከታተሉ ለነበረ፣ ስትጨነቁ ለነበረ ለሁላችሁም በእናንተም ስም ጭምር ነው። አሁን እንግዲህ ዋንጫውን ጋዜጠኛ ነብዩ ሲራክ እንግዲህ የተከበሩ የዶክተር አብይ አህመድን የጠቅላይ ሚኒስትራችንን ለእናት ሀሊማና ለአባት አብዱል አዚዝ እንዲሰጥልኝ እንግዲህ እጠይቃለሁ። እንግዲህ በአክብሮት ጋዜጠኛ ነብዩ ሲራክ እንድትሰጥልኝ ይጠብቃለሁ። እስኪ መልካም። እንግዲህ እናት ሀሊማም ተጠርታ ለጊዜው ወደ ውጭ ወጣ ስላለች የተወሰኑ ደቂቃዎች መጠበቅ ይኖርብናል። ወንድም አብዱል አዚዝ ግን እዚሁ ስላለ፣ ወንድም አብዱል አዚዝ እንግዲህ ስጦታውን ለዶክተር አብይ የሚሰጠው ስጦታ በእናንተ በኩል ነው የሚተላለፈው። ግን ባልና ሚስት እንግዲህ አንድ ነው እና አንድ ላይ ሆናችሁ እንዲሰጡ ስለምፈልገው ምንድን ነው የተሰማን ደስታ? እስኪ በአጠቃላይ እንደው በዚህ ይህንን የደስታ ከተሰማን በኋላ አንተንም አላገኘንህም እና በስራም ጉዳይ ስለነበርክ አልሰማነውን ድምፅህን እና ምንድን ነው የተሰማ ስሜት? አመሰግናለሁ። ክቡር ዶክተር አብይ አህመድ እዚህ ድረስ መጥተው ልጄን በማየታቸው በመመለከታቸው የተሰማኝ ደስታ ወሰን የለውም። ምክንያቱም የኢትዮጵያ ታላቅ መሪ ምንም እንትን ሳይሉ እዚህ ሆስፒታል ድረስ መጥተው ልጄን በማየታቸው መሐመድን የተሰማኝ ደስታ ወሰን የለውም። በጣም ደስ ብሎኛል። አመሰግናለሁ። መልካም። እንግዲህ አንድ ላይ ሁኑና ስጦታውን አንድ ላይ ለዶክተር አብይ የተሰጠውን ስጦታ እንድሰጥ ተጠይቄያለሁ። ወንድም ታጠቅ ተቀብዬ እኔ ልስጥ። ይሄ ነው መሰለኝ ዋንጫው። ይህ ነው ዋንጫው፣ ለዶክተር አብይ አህመድ የተበረከተው ዋንጫ የሆነው። መልካም። እንግዲህ ይህን ዋንጫ በአደራ እንድታስረክቡ ተጠይቃችኋል። ወንድም አብዱል አዚዝ ዋንጫውን ሁለታችሁ አንድ ላይ ተረከቡ። ይሄው። አዎ እንግዲህ አዎ፣ እኔም በጣም አመሰግናለሁ ሁላችሁንም። ይህ መልእክቴ ከኔ ከታጠቅ ነኝ ለተከበሩት ጠቅላይ ሚኒስትር ዶክተር አብይ አህመድ። አኩርተውናል፣ ቃላት የለንም። አይተን የማናውቀው ከጠበቅነው በላይ ነው። በአጭር ጊዜ ውስጥ ያስመዘገቧቸው ድሎች በዚሁ ይጠንክሩ ይግፉ። የተበደሉ ዜጎቻችን በውጭም ያሉት በእስረኞችም ሆነ በብላቴናው መሐመድ ጉዳይ ላይ የሰሩት ስራ ሁሌም የኢትዮጵያ ሕዝብ ከልብ ውስጥ ያኖረውታል። እናከብረውታለን፣ እንወደውታለን፣ ከጎንዎት እንቆማለን። ይህም መልእክቴ እንግዲህ ስጦታዬ ይደርሶታል ብዬ ተስፋ አደርጋለሁ። እጅጉን አመሰግናለሁ። ሁለተኛውን እንግዲህ ለቤተሰቦቹ ነው ደግሞ ለእናት ሀሊማና ለአባት አብዱል አዚዝ የሚሰጠውንም እንድሰጥልኝ
እንግዲህ ያ ነው ይህንንም አሁን እሺ ለብዩ ሲራክ እንግዲህ ባክብሮት እንድትሰጥልኝ ነው የምጠይቀው። መልካም ተንበሽብሽናል። ዋንጫ ወንጫ ያ በዚህ ቤት ውስጥ ሀዘን ነበር። እዚህ ቤት ውስጥ መከራ የነበረበት ቤት ነው። እዚህ ቤት ውስጥ ልንገልጸው የሚከብድ የከፋ ጊዜ አሳልፏል። ወንድም አብዱላዚዝ መካ ሆኖ እናት ሀሊማ እዚች እዚሽ ወንበር ላይ ሆና ያለፈው ጊዜ እጅግ በጣም መራራ ነበር። ዛሬ ደግሞ ያ ሁሉ አልፎ ፈጣሪ ታላቅ ነው። በተለይ ደግሞ በረመዳን የመጀመሪያ ሳምንት ነው እና ይህን የመሰለ ስጦታ ለእናንተ ለቤተሰቡ ሌዲስ ፈርስት ይላሉ ፈረንጆች። ሴቶችን አስቀድመን ነው መሰለኝ ታጠቅ። አዎ እንግዲህ አባት አብዱላዚዝ በካ ያው እንደሚታወቀው በዛ ነው። ብዙ ጊዜ እናት ሀሊማ በሶሻል ሚዲያውም በቅርበትም ሰው ሲመጣ ስለምትገኝ ያው እናት ሀሊማ አባት አብዱላዚዝ አንዳንድ ጊዜ የታሉ እስከመባል ድረስ ደርሰው ነበር። በስራና በተሰቡን የሚደጉሙት ከጀርባው ነው። እስካሁን ድረስ ድምጣቸውን አጥፍተው ከማንም ሳይከጀሉ ጠንክረው በመስራት እዚህ ደረጃ ላይ ደርሰዋል። አባት አብዱላዚዝ እጅጉን እናመሰግናለን። ያው እንግዲህ በእናት ሀሊማ ስም ቢሰየምም ዋንጫው የሁለታቸውም ነው። እኔም አመሰግናለሁ። መልካም እንግዲህ ይኸው ነው። ይሄን ተረከቡ። እሺ በጣም በጣም እንኳን ደስ ያላችሁ። እኔም በጣም ነው የማመሰግነው። እንግዲህ ያው እንደምታውቁት በዚህ አጋጣሚ ደግሞ አሁን እንግዲህ የሚቀረን ዋንጫ የጋዜጠኛ ነብዩ ሲራክ ነው። እንግዲህ ጋዜጠኛው ይገባዋል ነው የምትሉት? እንግዲህ ለሱም እያንዳንዳችን እንደሚታወቀው ብዙዎቹ በጋዜጠኛ ነብዩ ሲራክ አማካኝነት ብላቴናው መሐመድን ብቻ ሳይሆን ከተለያየ ቦታ የወደቁ ዜጎችን የምናውቀው እርስ በርሳችን እንድንረዳዳም በር የሚከፍተው ጋዜጠኛ ነብዩ ሲራክ ነው። ለሱ የማመሰግንበት ቃላት የለም። እሱን እንድታመሰግኑ ለእናንተ ሰጥቻለሁ። እጅጉን የማከብራችሁ የሱ ተከታታዮች ጋዜጠኛውን በዚህ አጋጣሚ እናንተው አመስግኑልኝ። ቃላት የለኝም የኔን ምስጋና ለመግለጽ። እንግዲህ ይችን ስጦታ ብዬ አምጥቻለሁ። አባት አብዱላዚዝ እስኪ እንዲሰጡልኝ። ወንድም ነብዩ ይስራ በጣም አመሰግናለሁ። አባት አብዱላዚዝ ማይንትራል ወርክ በጣም አመሰግናለሁ። ቴንክ ዩ በጣም በእውነት እጅግ በጣም ደስ የሚል ቃል ነው። ይህ ቀን ይመጣል ብለን አልገመትም ነበር፣ ግን የልባችን አውጥተን ተናግረን የቀረው ይቅር ብለን ተስፋ ሳንቆርጥ ነው ለዛሬ በቃ ነው። መሐመድን ከተኛበት የሚያነሳ ፈጣሪ ብቻ ነው። ከጥቂት ደቂቃዎች በኋላ እያወራን ነበር ከአብዱላዚዝ ጋር። መሐመድ የኔ ልጄ የትልቁ ልጅ እኩያ ነው። የትልቁ ልጄ ፍላጎት ብዙ ነው በአሁኑ ሰዓት። መሐመድ ግን አነቃ ማጅል ጋይ እና እኔም ይህ ሁሉ ማስታወሻ ለመሐመድ ነው እና በጣም ትልቅ ኩራት ይሰማኛል። በተለይ ይህንን ጉዳይ ይህንን የፍትህ ጥያቄ ይዛችሁ ላይክ ሼር በማድረግ መንግስት ትኩረት እንዲያደርግ ለተጋችሁ ሰዎች በጣም በጣም አመሰግናለሁ። በእውነት በጣም አመሰግነው። የእኔ ጉዳይ አይደለም፣ በጣም ነው እናመሰግነው። ምክንያቱም መሐመድ ማለት አንድ ልጅ አይደለም። የመሐመድ ጉዳይ የብዙ ኢትዮጵያውያን ችግር ነው። የብዙ ኢትዮጵያውያን ያልተሰራው ስራ ሁሉ መግለጫ ነው። መሐመድ ብዙ ኢትዮጵያውያን በየተለያየ ቦታ በየሆስፒታል ወድቀዋል።
የነኚህ ሁሉ ሰዎች መግለጫ ነው መሐመድ መሐመድ ነው ያጋለጠው ታሪኩን ሁሉ ያመጣው መሐመድ ነው መሐመድ ለኛ ትንሳኤ ምክንያት ነው ምናልባት ጥሩ ቀን ይመጣ ይሆናል ለማንኛውም ሁላችሁን አመሰግናለሁ ለም በጣም አመሰግናለሁ እንግዲህ አባት አብዱላዚዝም ስጦታውን ስለሰጡልን አመሰግናለሁ መልካም ትንሽ ስሜታዊ የሆንኩኝ ቸገራለሁ አንዳንዴ እና ይቅርታ በዚህ ሽልማት የተሰጠኝን